የዛሬው አዲስ ነገር ጉዳያችን ከሰሞኑ ከጅማ ወደ አዲስ አበባ ለሰርግ ስነ ስርዓት የመጣችው ወጣት አሳዛኝ በሆነ ሁኔታ ራሷን ከ8ኛ ፎቅ ላይ የወረወረችበትን አሳዛኝ የሆነ ምክንያት ላይ ትኩረቱን አድርጓል። አብራችሁን ቆዩ። የእስልምናውን እምነት የሚከተሉ ሁለት ወጣቶች ጋብቻ ለመፈጸምና ኒካ ለማሰር ለሰርግ የሚሆናቸውን እቃ ለመግዛት ከጅማ ወደ አዲስ አበባ ያቀናሉ። ከዚያም ግንቦት 5 ቀን 2014 ዓ.ም አመሻሽ ላይ ቂርቆስ ክፍለ ከተማ 02 ወረዳ ወደሚገኘው ሞሲ ሆቴል ያቀናሉ። ስለ ክፍሉ ሁኔታና ዋጋ ከጠየቁ በኋላም በሆቴሉ አልጋን ይይዛሉ። ወደ ሆቴሉ ሲገቡ እጅግ ሰላማዊና የተረጋጋ መንፈስ እንደሚታይባቸው የነገሩን የሆቴሉ ማናጀር የሆኑት አቶ ዝናቡ ጉዳዩን እንዲህ ያስረዳሉ። ወደ እናንተ ሲመጡ ከነበረው ከግንቦት 5 አመሻሽ ጀምሮ ያለውን ነገር ይንገሩ። አመሰግናለሁ። ዝናቡ ቁፋ እባላለሁ፣ የሞሲ ሆቴል ዋና ስራ አስኪያጅ። እሺ፣ እንግዶቻችን ሁለቱ ጓደኛሞች ሟች ሀናንና አቶ ከዲር ሀሰን የብዙ ጊዜ የብዙ አመታት እንግዶቻችን ናቸው። ከኛ ጋር በነበሩ በሚቆዩበት ጊዜ መልካም የሆነ ግንኙነት፣ ጥሩ የሆነ ጸባይ እና እንዳጠቃላይ የነበራቸው ግንኙነት በጣም ደስ የሚል ነበረ። ግንቦት 5 ነው የመጨረሻ ቀን እኛ ጋር የመጡት። ይሄ አደጋ ከመድረሱ በፊት ግንቦት 5 አመሻሽ ላይ ነው እኛ ጋር ወደ ሞት ሆቴል የመጡት። እንደ አጋጣሚ ሆኖ ክፍሎቻችን ከዚህ በፊት የሚይዟቸው ክፍሎች ሞልቶ ስለነበረ ሌላ ክፍል ውስጥ ነው የገቡት። 8ኛ ፍሎር ላይ ነው ክፍል የያዙት። እንግዲህ በቀኑ ሆቴሉ ከሚያቀርባቸው የምግብ የሚሆን መጠጥ ስል ለስላሳ ነገሮች ማለት ነው እነሱን አዞ ተጠቅመዋሉ። በወቅቱ ምንም አይነት በቅርበት እነሱን ሲያስተናግዱ ከነበሩ ሌሎች የተረዳነው ነገር ምንድን ነው? ምንም አይነት ነገር ያለመግባባት ሁኔታ በመሀላቸው እንዳልነበረ እና ሰላማዊ የሆኑ መንገድ የቀረበላቸውን አገልግሎት ሲጠቀሙ እንደነበረ ለማወቅ ችለናል። ግንቦት 6 ጠዋት የሟች ጓደኛ 2:34 አካባቢ ከሆቴሉ ለሌላ ጉዳይ ይወጣሉ። የሟች ባለቤት ማለት ነው? አዎ። እና ይወጣሉ እሳቸው 2:37 ከሶስት ደቂቃ በኋላ ደግሞ እኔ ጋር ይደውሉና ምክንያቱም መሀላቸው በስልክ ሲያወሩ እንደነበረ ነው እየነገረኝ እና እየተነቃነቀች ነው ትንሽ አረጋጋል እና ቶሎ ሂድና አረጋጋል ብሎ አለ። 2:37 ደቂቃ ላይ ወዲያውኑ ቢሮ ዘግቼ ልወጣ ስል የመስሪያ ቤት ሰራተኞች እየሮጡ ወደሚመጣው ሰው መውደቁ ሪፖርት አድርጉልኝ። እኔም በወቅቱ የተረዳሁት ወይ በውሃ ወይ በእርጥበት ነገር እና መሰል ነገሮች ሰው ኮሪደር ላይ ደግሞ ደረጃ ላይ የወደቀ ነው የመሰለኝ ወይ ሴራሚክ ላይ ሰው የወደቀ ነው የመሰለኝ። አሁንም አላመንኩም። አይደለም እሱ አይደለም እንጂ ከላይ ነው ሰው የወደቀው ሲባል ሮጠን እንግዲህ 3ኛ ፍሎር ላይ ራሱ ወይም ደግሞ ክፍት
ሆኖ ሰዎች ንፋስ እየተቀበሉ የሚገለገሉበት ቦታ አለና እዛ ቦታ ላይ ሰው መውደቁ ነው ያየነው። ዋስ ወድቃ ነው ያገኘናት። እንግዲህ መጀመሪያ ስራችን የሚሆነው አንደኛ ህይወቷን ማትረፍ አለብን። ሁለተኛ ደግሞ የህግ ሰዎችን ማወቅ አለባቸው እና ለእነሱ ወዲያውኑ ሪፖርት አድርገን እሷን ደግሞ ቶሎ ከቦታው እና አጋጣሚ ፖሊሶች ቅርባችንም ስለነበሩ ሆቴላችን ፊት ለፊትም የጥበቃ ስራ ላይ ስለነበሩ እነሱን የሚደት ብዬን ገብተን እሷን ሟትን ቀጥታ ወደ ሆስፒታል ነው ለመውሰድ የተነሳ ነው ማለት ነው። መጀመሪያ የወሰድነው አንድ መካከለኛ ክሊኒክ ወደ ቦሌ ሸዋ ዳቦ ዘንበል አካባቢ፣ እዛ የሚገኝ መካከለኛ ክሊኒክ ነበረ የወሰድነው። እንደ አጋጣሚ እነሱም ከኛ አቅም በላይ ነው እና ቀጥታ ወደ ቤተ ዛታ ሆስፒታል ውሰዷት ነው ያሉ። ስለዚህ አሁንም በጣም በፍጥነት ወደ ቤተ ዛታ ሆስፒታል ነው ነፍሷን ለማትረፍ ይዘናት ይሁን ነው ማለት ነው። እዛ ደረሰን በጣም አስፈላጊ ትብብሩን እንዲያደርጉላቸው እና ህይወቷ እንዲተርፍ በጣም ከፍተኛ እነሱም ጥረት አድርገዋሉ። እኛም የምንችለውን ነገር አድርገናል። በጣም ብዙ ተስፋ የሚጣሉባት ብዙ ውሃ ብዙ ነገርን መስራት የሚችል ልጅ በዚህ ምድነዋ እንደዚህ አይነት ነገር ሲገጥም በጣም የሚከብድ ነው፣ ያማል ያውም እና ያን ስሜት ይዘን ነው እነሱም ላይ በጣም የምንችለውን ነገር ስናደርግ የነበረው። ግን መጨረሻ ላይ እነሱም ብዙ ጥረት ካደረጉ በኋላ ህይወቷ ማለፉን ነገሩን። በጣም በሚያሳዝን ሁኔታ ነው ይህ ነገር ሲፈጠር ለባለቤቷ ደውሎ ለማሳወቅ አልተሞከረም ነበር? ባለቤቷ እየደወለ ነበር። ምክንያቱም እንደ አጋጣሚ እኛ እሷን ወደ ሆስፒታል ህይወቷን ለማትረፍ ይዘን ስንሄድ እሱም ካለበት ቦታ ተነስቷል፣ ወደ እኛ ነው እየመጣ ያለው ሲሉ እና እኛ ደርሰን እሷ ወደ ውስጥ አስገብተን ውጤትን በምንጠባበቅበት ወቅት ነው እንግዲህ እሳቸውም የደረሱት ማለት ነው። እሱ ደርሶ ነበረ በሰዓቱ? እሱ ደርሷል። ደርሷል። አስቻሌ የደረሰው ህይወቷ ካለፈ በኋላ ነው። ውጤቱን እኛ ከሰማን በኋላ ነው እሱ የደረሰው። ይህ ማለት እሱ በስልክም ሲከታተል ነበረ፣ እንዴት ሁኔታ ምን ደረሳችሁ፣ እኔም እየመጣሁ ነው እያለ ሲጠይቀን ነበረ። ደረጃውን ወይም ደግሞ የሁኔታውን ደረጃ ለማወቅ በየጊዜ ሲደውል ነበረ እና እኛም የደረስንበትም እዚህ ጋር ደርሰናል፣ ደህና ናት፣ ትድናለች፣ አይዞ እያለን እንግዲህ ሆስፒታል እስክትደርስ ድረስ በዚህ አይነት መልክ ነው። እሱም በጣም ትኩረት ነበር ሲደውል የነበረው። እኛም በጣም ተገቢ የሆነ መልኩ ነው ለሱ ምላሽ እየሰጠን ለሷም ድጋፍ ስናደርግ የነበረው። እሱም ያው ህይወቷ ካለ መድረስ ደርሰዋል፣ ግን ያው ህይወቷ ካለፈው በኋላ ነው ማለት ነው። ምናልባት እንደዛ ልታደርግ የቻለችበት ምክንያት ያው እናንተ በቦታው ስለነበራችሁ ለማወቅ አልተሞከረም? እውነት ለመናገር በእኛ ሙያ በተለይ ሆስፒታሊቲ ሰርቪስ ላይ የእንግዶችን ምስጢራዊ የሆኑ ነገሮችን አብዛኛውን ነገር አንጋራም ወይም ደግሞ ለማወቅ አንፈልግም አግባቡን ስለማይሆን ማለት ነው። አዎ፣ ያው የሚጠየቅኩበት ምክንያት ምንድን ነው፣ በተለያዩ ማህበራዊ ሚዲያዎች የተሳሳቱ አይነት መልእክቶች፣ የተለያዩ ነገሮች ናቸው እየወጡ ያሉት እና ምናልባት ጉዳዩን ግልጽ ለማድረግ ያክል ብዬ ስላሰብኩ ነው። አዎ
እውነት ለመናገር እየወጡ ያሉት መረጃዎች ትክክለኛ በወቅቱ ጉዳዩ ከተከሰተበት ተቋም የሚሆን ግለሰቦች አጣርቶ ለህዝቡ ለአድማጩ ከማድረስ ይልቅ በጣም ሚዛናዊነትን ባልጠበቀ መልኩ ለእኛ ራሱ ወይም ደግሞ እኛም ከምናውቀው አሁን ከሚነግርሽ ነገሮች ወጣ ያለ ነገር ሁሉ ሲወራ ሰምተናል። በጽሁፍ ደረጃም ማህበራዊ ትስስር ገጾች ላይም ሲወጡ ታዝበናል። ዋናው ነገር ምንም እንኳን ቅድም ለማንሳት እንደሞከርኩት የግል የእንግዶቻችንን የግል ጉዳዮች አንስተን በዚህ ምክንያት ነው ማለት ባንችልም በስልክ ሲነጋገሩ እንደነበረ እሱም ነግሮናል። በስልክ ሲያወሩ እንደነበረ እና ከዛም መነሳት ነው ሂድና አረጋጋልኝ ሂድ የሚባልበት በዚህ ምክንያት ነው እንግዲህ ሲነጋገሩበት የነበረ ነገር እንዳለ ነው። ስለዚህ በስልክ ሲያወሩ አለመግባባት ነበረ ማለት ነው። እሱን አሁን የምደምደም እና ትንቃ መጽብኛለች እና ሂድና አረጋጋልኝ ሲለ እንግዲህ ምናልባት ያልተረጋጋች ነገር ሊኖር ይችላል ማለት ይቻላል። እንኳን ኛ ባይኮንም እሱ ካልን ነገር በዛ ብለን መውሰድ እንችላለን። አሁን ጉዳዩ በማን እጅ ላይ ነው ያለው? ምንድን ነው እየተደረገ ያለው ስለሚለው ነገር የሚያውቁት ነገር ካለ ይንገሩን። ጉዳዩ እንግዲህ አደጋው ከደረሰበት ከግንቦት 6:37 ጀምሮ የቂርቆስ ክፍለ ከተማ ነው ወዴታችን የሚገኘው። የቂርቆስ ክፍለ ከተማ ወረዳ 2፣ የቂርቆስ ክፍለ ከተማ ፖሊስ መምሪያ፣ አዲስ አበባ ፖሊስ ኮሚሽን ሙሉ የምርመራ ቡድን አዋቅሮ በጣም ጠንካራ የሆነ ስራ ነው እየሰሩ ያሉት። ከዛሬዋ ቀን ድረስ ሚካኑ በህግ ያው የእሷም የሟች ጓደኛም በህግ ቁጥጥር ስር ጥላ ስር ሆኖ ጉዳዩ በህግ ባለሙያዎች ወይም ደግሞ በመርማሪ ፖሊሶች ጉዳዩ ይጠራ ነው። እኛም ደግሞ በምንጠየቀው መልኩ የደህንነት ካሜራዎች ላይ የነበሩትን እንቅስቃሴዎች ምን ነበሩ የሚሉትን የታዘብነውን የምንጠየቃቸው ነገሮች እሱን በመስጠት እንግዲህ የሁኔታውን የህግ አካሉ እንዲያጠራ ከኛ የሚጠበቀውን ነገር በማድረግ ላይ እንገኛለን። በጣም አመሰግናለሁ አቶ ዝናቡ ለሰጡን መረጃ። በመጨረሻም የሚሉን ነገር ይሄ ቀረ የሚሉት ነገር ካለ ይንገሩ። አመሰግናለሁ። እኔ መጨረሻ ላይ ለማለት የምፈልገው ነገር ከምን ነገር በላይ ግጭቶች ይኖራሉ። ግጭቶችን ተቻችለው ተናበው ማለፉ ከእንደዚህ አይነት አላስፈላጊ የሆነ በሰው ዘንድ በጣም ሁልጊዜ ሲታሰብ ሊሰብት አይነት ነገር እንዳይኖር አይነተኛ መሳሪያ ነው እና መረዳዳቱ መናበቡ በጣም አስፈላጊ ነው ብዬ አስባለሁ። እና ህብረተሰቡም በዚህ መልክ ብንረዳዳ መስካከልን ኢትዮጵያዊነት አንዱ ፊታችን መተሰን ነው እና እሱን በየቀኑ ብንለማመዱ ቤታችን አንዱ አካል ብናደርግ ነገሮች ሊመጣ የሚችለው ማህበራዊና ኢኮኖሚያዊ ቀውሶችን ብዙ ነገሮችን ማዳን እንችላለን ይላሉ። ውድ ተመልካቾቻችን፣ የዛሬው አዲስ ነገር ጉዳያችን የ25 ዓመቷ ወጣት ራሷን ከ8ኛ ፎቅ ወደ 3ኛ ፎቅ ወርውራ ህይወቷን ያለፈበትን ምክንያት ወደ እናንተ አድርሰናል። ለወዳጅ ቤተሰቦቿ መጽናናትን እየተመኘን የዛሬው ፕሮግራማችንን እዚህ ላይ እንቋጫለን። ከፕሮግራሞች ጋር መልካም ቆይታ።